አቶ ፍቃዱ አሰፋ በተለምዶ ሀያት ተብሎ በሚጠራው አክባቢ በሚገኝ የበግና ፍየል ገበያ ለገና በዓል በግ ሊገዙ መጥተው ነው ያገኘናቸው። ነገር ግን ዋጋው የሚቀመስ አይደለም ይላሉ። ለዚህም ምክንያት ያሉትን አስረድተዋል። ያው እንደምታዩት ብዙ ግብአት የለም። ያው መንገዶቹም ሁሉ መስለኛል የለም። ያለው ነገርም ውድ ነው። የሚጠራው ጥሪ በጣም ውድ ነው፣ ከአቅም በላይ ነው። እና መግዛትም አልቻልንም። ያው የሚጠሩትን ያው እንደምታዩት ነው። ትንሹ በቃ 20 ቤት ነው የሚጠራው። ከፍ ያለው ደግሞ እስከ 30-35 25 ነው የሚባሉት። ከባድ ነው በጣም። ጤፋውን 15000 እየተባለ 14500 ነው። እና ይሄም በጣም ከባድ ነው። ምንድነው ስንላቸው መንገድ የለም ግብአት የለም የሚሉት። ያው የሁሉም ምክንያት ይሄ ነው። የበግና ፍየል ነጋዴ የሆነው ብርሃን ፋሲልም ለዋጋ መናር አስተዋጽኦ አበርክቷል ያለውን የመንገድ መዘጋት ችግር ያብራራል። ያው አንዳንድ መንገድ ላይ ችግር አለ። በመጣበት ሰዓት መኪና ይቆማል። በመንገድ ላይ መኪና የሆነ ይቀጣላል። ከብቶች በመኪና ላይ ይቆያሉ፣ ያራሉ፣ ይውላሉ። ከመንገድ መዘጋቱ አንፃር እና መንገድ ያው በአብዛኛው በእንስሳት ላይ በጣም ኃይለኛ ጉዳት እየደረሰ ነው። በጎች፣ ፍየሎች በመኪና ላይ 3 ቀን 4 ቀን እያደሩ ስለሆነ የመንገዱ መዘጋቱ በጣም ችግር እየፈጠረብን ነው። መንገዱ መከፈትና ያለው ነገር መረጋጋት አለበት። መሪ ገበያ ተብሎ በሚታወቀው የግብይት ስፍራ እንደ ሽንኩርትና ዶሮ ያሉ የበዓል ግብአቶችን የሸመተች ያገኘናት ተዘሩ መሸሻ ደግሞ ስለ ገበያ ሁኔታ እንዴት ገልጻለች። እንቁላል 15 ብር ነው። ሽንኩርት 150 ብር ነው። ዶሮ ጥሩ ነው ካለው አንጻር ማለት ነው። በዓል እንደመሆኑ መጠን ግን ኑሮ ያው በጣም ጭማሪ አለ። በቃ ቢስተካከል ብዬ ገምታለሁ እኔ እንደኔ ማለት ነው። እና ክፍለ ሀገርም ያው ካለው አንጻር አሁን መኪና የለም ይሉሃል ምናምን በየሄድክበት ማለት ነው። በየመውጫው ላይ ክፍለ ሀገርም ሆነ በቃ በበሩ ላይ አዲስ አበባ ብቻ ነው። በቃ ሰላም እግዚአብሔር ይመስገን። ወይዘሮ አማረች ዘውዴንም በበዓል ገበያ ላይ ነው ያገኘናቸው። በአጠቃላይ መንግስት የገበያ ሁኔታ እንዲህ ወደ ላይ የወጣው ለማውረድ የሚያደርገው ጥረት ምን ያህል ከፍተኛ ይመስላል እንጂ ግን ውስጡን ብዙ የተሰራ ስራ የለም። ስለዚህ ሰው እንደ አቅሙ በአገር ውስጥ የሚመረተው ነገር እንኳን በአቅሙ ለመግዛት በጣም የከበደ ሁኔታዎች ናቸው እና ሽንኩርት ከ60 ብር ተነስቶ አሁን 120 ገብቶ ማውረድ አቅቶ እስካሁን ቆይተናል። አሁን እንግዲህ በአመት በዓል 150 ብሉም ሰው ይገዛል፣ ምንም ማድረግ አይችልም። ግን ይሄንን ለማውረድ በየአካባቢው በየቀበሌው በየቀጠናው መንግስት መዋቅሮች ሁሉ መስራት የሚገባው እንዲሰሩ መልእክቴን አስተላልፋለሁ። ማለት ህዝቡ ያለቅሳል፣ ለማላውራ ይላል፣ ለማልናገር ይላል። አጋጣሚዎችን አግኝቶ አሁን ይሄ ራስ አጋጣሚ ነው ይሄ ለኔ። አቶ ቱባ ካሳ የባህል አልባሳት ነጋዴ ናቸው። በዚህም ዘርፍ ያለው ገበያ መቀዛቀዙን ይገልጻሉ። እንቅስቃሴው ቀዝቃዛ ነው፣ ገበያም በጣም እየወረደ ነው እና ወቅቱም ያው እንደሚታየው በጣም ያው ሰውም አቁሙም ደክሟል። ያው እዚያን ዝም ብለን ያው እንትን ያለ ነው እንጂ ብዙ የሚያስደስት አይደለም። ግን እግዚአብሔር ይመስገን ያው ይሄ ግርግሩ ነው እንጂ በየዙራ ላይ ሰላም የለም። እንደሚታዩ ኑሮም እንደዚህ ሆኖ አሁን አንድ ሽንኩርት ይኸው 120 ብር ነው። ዛሬ 120 ብር ሽንኩርት ገዝቶ እንዴት አሁን እዚህ ከዶሮ ጋር ይበላል? ሁሉ ነገር በቃ አሁን ይሄን እቺ 1 ኪሎ 130 ገዝቶ እኛ ጋር 4000 ብር ቀምስ እንዴት ይገዛ ዛሬ? ሶ ሽንኩርት ሻወሮብት ላይ መሬት ላይ በሱ ሶ ላይ ያሉ ነው፣ ግን እዚህ 130 ብር እየተሸጠ ነው። ይሄ ምንድነው? መንገድ ተዘግቷል፣ ግጭት ተፈጥሯል፣ አያሳልፉም። ያው ይሄ ደግሞ አበሻ ልብስ በፊት በዚህ ሰዓት ትእዛዝ ልብስ አለ ለጥንቀት ያለው ነው ቀምስ ብሎ በቃ ያለው የሌለው ረብራ አድርጎ ነው የሚለበስ። ግን ዛሬ ያው ቀን እንደውም ከጎበዘ ነው አንድ ቀምስ የምንሸጠው ነው። ለዛም 100 ብር ጥቅም ነው 200 ብር ጥቅም እና ይሄ ያው አገሩ ሰላም አለመኖሩ ነው እንጂ ሌላ አይደለም። አስተያየት ሰጪዎቹ ግብአቶች በበቂ ሁኔታ እንዳይገቡ ምክንያት የሆኑ የመንገድ መዘጋት ችግሮች ሊቀረፉ እንደሚገባና ለዚህም ግጭቶችን በሰላም መፍታት አስፈላጊ እንደሆነ ይናገራሉ። ያው እንግዲህ መንግስት እንግዲህ መፍትሄ ቢፈጥር መንገዶችንም ቢያስከፍት እና አንዳንድ እነዚህ ነገሮች ቢስተካከሉ ቢያንስ ግብአት ይኖር ነበር። ግብአቱ ይኖራል፣ ከዛ ያው ሰው በሚፈልገው መሸመት ይችል ነበር። አሁን ግን በዚህ ከሆነ ከቀጠለ ያው እንደምታዩት ባዶ ነው ሜዳው። እንግዲህ በግም የለም ፍየልም የለም፣ የተወሰኑ ቀድሞ የገቡ ምናምን ያሉት እና እዚህ ላይ መፍትሄ ቢያመጣ በሰላማዊ መንገድ ሁሉም ነገር ቢፈታ፣ በድርድር በሰላም ቢፈታ ጥሩ ነበር። ለህዝቡ በተለይ ለድሃው ህብረተሰብ ብንስማማ ሁሉ ነገር መንገዱ ቢከፈት እንደዚህ ኑሮ አይወደድም። በየዙራ ላይ አሁን ሰሞኑ ራሱ ወደ እኛ ደቡብ መስማር ላይ ሲመጣ ብዙ መኪና ወደ አዋሽ አካባቢ ብዙ መኪና ራሱ ተቃጥሏል አሉ። ይሄ ምንድን ነው? ይሄም ያው ነው ያው ጭማሪ አሁኑ ኑሮ ጉስቁልን አድርጎ እንደዚህ ነው እንጂ ሰላም ድሮ ሰላም ያለን ሰዓት እኮ እኛ አባሻ ልብስ እኮ ታዋቂ ሆነና እኛ እንግዲህ ደግሞ መንግስትን ደግሞ እንደምንም ብሎ
بقى ملا فطرو بقى ازبون ديسما ما ما درج ميتشلو انغدي كفطار بس تكد اسو نو اسو اجي سلاله كله نغير اهو اسو نو مياستكاكلو برتسابوم سلام انديورد راسو برتسابو مسرات اندالبت نو كغچت لمدان اند سوونيا كاسب نو حصانات اندايموتو ازاونتوچ اندايكودو اناتوچ اندايكودو حصاناتوچ اندايرابو كفلهغو ود سلامو متو بينغاغرو ني بتام دسيلنيا انا سلام بيورد ايتوبيا لزلالم تنور بترفه اني سلام دورد نو ميوتي سلام ሆኖ ሰው እንደፈለጉ ያለ ስጋት ሊወጣ ያለ ስጋት ሊገባ ክፍለ ሀገር የሚሄዱ እንደፈለገው ክፍለ ሀገር ሊሄድ ግጭቱ ሰላም እንዲሆን እግዚአብሔር ፍጽ እንጸልያለን የዋጋን ረጥን ለማረጋጋት በማሰብ መንግስት እየወሰደ ባለው ጥብቅ የፊስካልና የገንዘብ ፖሊሲ እርምጃ የብዙ ሸቀጦች ዋጋ እየቀነሰ መሆኑን የብሔራዊ ባንክ ገዥ ማሞ ምህረቱ በቅርቡ መግለጻቸው ይታወሳል ይሁንና ውጤቱ ወዲያው የሚታይ እንዳልሆነ የገለጹት አቶ ማሞ ምግብ ነክ የሆኑ ግብአቶች ላይ ያለውን የዋጋን ረጥ መቀነስ ነስክን የብዙ አካላትን ተሳትፎ የሚፈልግ ቅንጅታዊ ስራ እንደሚያስፈልግ አስረድተዋል ለአሜሪካ ድምጽ ኬኔዲ አባተ አዲስ አበባ